ተመልካቾቻችን ይህ ፕራይም ሚዲያ ነው ፕራይም ሚዲያ ፕራይም ሎክ ሳምንታዊ የአማርኛ ዝግጅታችን ነው ይቅርታን ጠይቃለን ባለፈው ሳምንት በሆነ ምክንያት እንግዲህ ብዙ ጊዜ ቴክኒካል ዲፊካልቲስ ነው የሚባለው በቴክኒካል ጉዳይ ነው የሚባለው ግን የኛ የተለየ እንትን ነበረ የአማርኛውም ፕሮግራም ሳናስተላልፍ በመቅረታችን በጣም ይቅርታን ጠይቃለን ይሄው ዛሬ መተናል ቀርበናል እንግዶች አይባለም እንግዲህ ባልደረቦቼ ወደሮ ሊደት ኢንጂነር ጋሻው እና አደ ብራኔ ናቸው ቴቶቹን አደ እያልኩ ነው የምጠራቸው እንግዲህ ከአደ ሊደት ነው የምጀምረው ሬሳችን ስለ ኢትዮጵያ ውስጥ ስለ የምንጀምረው በኢትዮጵያ ውስጥ ስለሚደረገው የድጋፍ ሰልፍ ነው ለዶክተር አብይ በተለይም ለዶክተር አብይ ድጋፍ ኦሮሚያ ውስጥ ተጀምሮ ለመጀመሪያዎቹ 3 ቀናት ኦሮሚያ ውስጥ ነበረ በጣም ሰፋ ያለ በዛ ያለ ህዝብ የተገኘበት ሰላማዊ እና ድጋፍ ሰልፍ እያየን ነው ነገ ካለው ነገር ዶክተር አብይ አመራር ብልጽግና ፓርቲ ይሻላል በሚል እንግዲህ ድጋፋችንን በየጊዜው እየገለጽን ነው ነጻ ሆነን ማለት ነው የነሱ አባላትም አይደለንም እንደማውቃችሁም እንደዛ አይደለም ማንንም አሁንም አባላት አይደለንም አባላትም አልነበርንም ግን ስለ አገር ወደ አገር ስለ አገር ሲነሳ ግን ያለው መንግስት በዶክተር አብይ አመራር ያሻግረናል የምነት ነው ያለንና ሌሎቹ ደግሞ በአብዛኛው ለማለት ይችላልው በአብዛኛው መለው ደግሞ በሶሻል ሚዲያ አካባቢ የዶክተር አብይን እንትን ተቃወሙ ሰላማዊ ምንድነው ተቃውሞ ሰልፍ ሲወጡ እና ያለን በዚህ ግዲም እንደምንሰማው ከተቃዋሚ ጎራ ምንሰማው የዶክተር አብይ እንደውም ከኦሮሞ ምንም ድጋፍ የሌለው በፍጹም በኦሮሞ ህዝብ የተተፋ አይነት ነገር ተደርጎ ነበር የምወራው አሁን ግን የምናየው በመሬት ላይ የምናየው ሁኔታ ግን በጣም የተለየ ነገር ነው እና እንዴት ነው ያየሽው አደሊደት ኦሮሚያ ውስጥ የድጋፍ ሰልፍ እንደዛ ሰፋ ባለ በሁሉም ዞን በሚባል ደረጃ ሰላማዊ ድጋፍ ሰልፍ ሲደረግ ነበር እና እንዴት ነው ያየሽው ይሄንን ምንድነው የሚያመለክተው ምን ያሳይሻል እስቲ አመሰግናለሁ ቶሌራ ይሄ የሚያመለክተው ድጋፍ እንዳለ ነው በመሬት ላይ አንደኛ ነገር ይሄ ለውጥ የመጣው በህዝብ ነው በህዝብ ትግል የመጣ ለውጥ ነው ስለዚህ ከተለየ ጊዜም በፊትም ከነበሩት ጊዜ frequently ነው actually እንደዛ አይነት የድጋፍ ሰልፍ የሚከናወነው እንደማየው ድሮ አንዴ ሰልፍ ይደረጋል በቃ አሁን ግን በየጊዜው ራብይን ሆነ የሱን አድሚኒስትሬሽን ለመደገፍ ይወጣሉ እና የሚያሳየው ድጋፍ እንዳለ የትግላቸውንም ውጤት መልስም እያገኙ እንደሆነ አንዳንድ ነገሮችን በሚያዩበት ጊዜ አገሪቷ በምትጠቃበት ጊዜ ያንን ድጋፍ ለማሳየት ነው ብዬ ነው ማስበው ለዚህ ነው በየጊዜው ድጋፍ በተለያየ ቦታዎች የሚታዩት እና በኦሮሚያ ውስጥ ወይም ኦሮሞች ዶክተር አብይን አይደግፉትም ለሚባለው እኔ የሚመስለኝ ዶክተር አብይን በየሀገሩ አሜን በየክፍለ ሀገሩ ከተማው ደጋፊዎች አሉት አድሚኒስትሬሽኑን በደንብ የሚደግፍ ሰዎች ከየብሔሩ አሉ ያው ከየብሔሩም የሚቃወሙ ሊኖር ይችላሉ ግን ከኦሮሞ ብሔረሰብ በደንብ ድጋፍም እንዳለው ነው ይህ ማለት ተቃውሞ የለም ማለት አይደለም ግን በአንድ ዘር ተኮር ድጋፍ የማይታይበት ቦታ አላይ ምን ይበቆልኝ በየቦታው ይሄ አድሚኒስትሬሽን ደጋፊዎች አሉት እና እንደማየው ደግሞ ከሆነ ከየትኛውም አካባቢ ድጋፍ ስለሚመጣ ወይም ደግሞ ከየትኛውም ብሔሮች ድጋፍ ስለሚመጣ ለኔ በበኩሌ ይባላንስድ የሆነ ድጋፍ የሚታይበት አድሚኒስትሬሽን በየነው ሞስተው
ስለዚህ እንደሆነም ከብሔር ይልቅ ያስተሳሰብ የሞራል እና የፕራዮሪቲዎች ነገሮች ናቸው ይሄንን አድሚኒስትሬሽን እና ዶክተር አብይን ለድጋፍ ለመውጣት የሚበቁት ብዬ አስባለሁ። እና ጥሩ ድጋፍ ነው የሚታየው። በየጊዜውም ደግሞ የሚወጡበት ምክንያት አላቸው። ያ ምክንያት በጣም ብዙ ነገር ነው። የኢትዮጵያ እየሄደች ያለችበት ቻለንጆችም ችግሮችም ወይም ደግሞ የሚያስደስቱም ነገሮች ብዙ ነገሮች የሚታዩበት ጊዜ ስለሆነ ይሄ ድጋፍ በጣም አስፈላጊ ሆኖ ስለሚታያቸው ይመስለኛል። በጣም ድሮ ታንክ ዩ በጣም አመሰግናለሁ አደ ሊደት። አደ ብራኔ ወደ አንቺ እየመጣሁ ነው። አደ ብራኔ እንግዲህ በጣም ታዋቂ ነሽ የዶክተር አብይ መንግስት በመደገፍ እና በሌሎቹ ደግሞ በተቃዋሚዎቹ ጎራ ደግሞ ሲዘመትብሽ የነበረሽ የቆየሽ እስካሁንም ያው ነው። በጣም ቤተሰብሽ ሁሉ እስኪሳቀቅ ድረስ አንቺ ራስሽ ሌላ እንትን እስክትገቢ ድረስ በጣም ብዙ ግፊት ይደረግብሽ ነበረ። ያንንም አልፈሽ እንግዲህ ዛሬ ደርሰሻል። ዛሬ ኦሮሚያ ውስጥ በመሬት ያለው ሁኔታ ኦሮሚያ ውስጥ እንደዚህ የተገላበጦች ሆኖ አንቺ ብቻሽን እስኪመስልሽ ድረስ ስትቆሚለት የነበረው አላማ እንደዚህ በሰፊ ህዝብ ሲደገፍ ምን አይነት ስሜት ነበር የተሰማሽ? ይህ ነው መሰገናለው ፎቶ ሌላ። በእርግጥ ምን ይሰማሻል ለሚለው ሰው አውቆ ገብቶት ወደ መረዳት መምጣቱ ደስ ይለኛል። ያለው ችግር ከመጀመሪያም ሲጀመር እኔ ዶክተር አብይን የደገፍኩት ለእኔ የተለየ ነገር ነግሮኝ አይደለም። ከሚያደርገው መጀመሪያ ፓርላማ ላይ ሲመጣ የተናገረውና የጠየቀው ይቅርታ ነው። እኔ የዶክተር አብይን ስርዓት ሲሰራበት የቆየበትን ስርዓት ስታገል የቆየው ሰው ነኝ። ግን ዶክተር አብይ ሲመጣ እኔ መሆን የምፈልገውን ማየት የምፈልገውን ከእድሜ ወጣት ከፖለቲከኛ ልምድ ያለው ከስራም ደግሞ በቴክኖሎጂውም በኢንሳ ውስጥ የመስራቱ ሳይንስ እና ቴክኖሎጂ ውስጥ የመስራቱ ሀገርን እንደ ወታደር የማገልገሉ እንደ አንድ ሰው አንድ ታጋይ መሪ ሊሆን የሚመኝ ሰው ነው ያገኘሁት። እኔ ከመደግፈው ድርጅት ውስጥ ባይወጣም እኔ ግን እምመኘው መሪ ለዛች ሀገር እምመኘው መሪ ስለሆነና ለወደፊቱም ደግሞ ለሀገሪቷ እንዲህ አይነት ከዘመናዊ የዘመነ ይቅርታ መጠየቅ የሚችል ባላጠፋው ያው ስርዓት ውስጥ ቆየ እንጂ የስርዓቱ ቁንጮ ሆኖ ያጠፋ ጥፋት እኔ አይታየኝም። እና ያን ትልቅነቱን ለሀገር አሳቢነቱን ነው ያየሁትና እኔ እንደተረዳሁት ሌሎቹም ይረዱታል የጊዜ ጉዳይ ነው የሚለው ተስፋ የሚያስቆርጥ የሰው ስድብ የሰው ስም ማጥፋት ምናምን እኔ እንደውም አይታየኝም። ሲረዱት ከኔ የበለጠ የሚወዱት ከኔ የበለጠ የሚደግፉት ከኔ የበለጠ ህይወታቸውን የሚሰጡት ዘንዳ እተማመን ነበር ማለት ነው። ለውጡ እንዲደናቀፍ የሚያደርጉ የለውጡ ችግሮች 27 ዓመት የታገልነው ችግሮች በሙሉ ተሸክሞት ስለመጡ በጣም ይከብድ ነበር ለሰው እነት ወደ ላለመረዳትም። ግን አሁን በእሳት ውስጥ እየሄደ ብዙ ችግር ያለ በልማት በኩል እየሰራ ያለው ጉዳይ እንደገና ደግሞ እንደ እኛ እንደ ታጋይ አንተም እኔም መስዋዕትነት የከፈልንበት ትግል ነው። እኛ ሄናይል አባቴ የጀመረው ትግል በተለይ ደግሞ የወያኔን ስርዓት የኢሃዲግን ስርዓት የኖርንበት የተጎዳንበት የታገለው ነው። ብዙ መስዋዕት ከፍለን የህይወት መስዋዕት የመፈናቀል ብዙ ነገር ከፍለን ያንን ወያኔን በትጥቅ ትግል ማበረር አልቻለም። ቀድም እህቴ ልደት እንዳለችው እኛ በትግል በትጥቅ እናሸንፋለን ብለን ብዙ መስዋዕት ስናደርግ የነበርን ሰዎች በልጆቻችን በተለይ በተማሪዎች ኦሮሞ ፕሮቴስት የሚታወስ ነው። በህዝብ አመጽ ለውጥ መምጣቱ ያ ለውጥ ደግሞ ይዞ የመጣው የለውጥ አሪያ
ከዚህም በፊት ድርጅት ከየጡበትን ድርጅት የምንቀወም ከድርጅቱ ግን የተሻለ እንደው እኛ ለረጅም ዓመት ታገልን ከምንለው ሰዎች የተሻለ አመራሮች ከውስጡ መምጣታቸው እየሄደ እያደረ ሰው እንደሚረዳቸውና የበለጠ ደግሞ ከፖለቲካ በተለይ የስልጣን ሹክቻ ካልሆነ በስተቀር ብዙ ተቀባይነት እንደሚኖራቸው ይታየኝ ነበር ማለት ነው። በደንብ ላስተዋለ ሰው ለሀገር የሀገርን አንድነት የሚፈልግ የሀገርን ነጻነት የሚፈልግ ዶክተር አብይ አህመድንና የሱን ሐሳብ የሚቃወም ይኖራል ብዬ አልገምትም እኔ። ኡነተኛ የሀገር ተቆርቋሪ ኡነተኛ ኢትዮጵያ እንድትለወጥ የሚፈልግ ዶክተር አብይ የትኛው ነው ታጋይ ነው ከሱ ጋር አንድ ላይ ረዙሜ ሲመጣ ተወዳድሮ ሊያሸንፈው የሚችል የምን ነበር እኔ ማየው ከማቀው ከቆየሁበትም ሳስተያይ እመርጣለሁ። እኔ ሲቲዝን አይደለሁም የአሜሪካ ዜጋ ነኝ እንጂ እኔ መምረጥ ብችል ካምፔን እዚህ ሀገር ምርጫ ሲኖር ካምፔን እናደርጋለን ብቻለኔ ለዶክተር አብይ ሄጄ ኢትዮጵያ ገብቼ በጣም እንዲመረጥ ካምፔን ማረጉለት ሰዎች አንዱ ነኝ የዜግነት ጉዳይ ባይን። ኦኬ ባትመርጪም እንግዲህ ያው ሰዎች እንድመርጡ እንትን ሰጀስት ማድረግ ይቻላል። እንግዲህ ወደ ምርጫው ቅስቀሳ ስንመጣ ያኔ እንግዲህ ጠይቅሻለሁ ይሄንን ጥያቄ እንዳትረሺ። ኢንጂነር ጋሻው አሁን እንግዲህ ብዙ ጊዜ ባለፉት አሁን እንደዚህ በቃ ላለፉት 2 አመት የመጀመሪያው 6 ወራት እንግዲህ ሁሉም ደጋፊ ነበር ከዛ እየቀነሰ መጣና ብዙ ሰዎች ምረባም ማይረባም ጥያቄ ምክንያትም ይያነሱ እንትም ወደ ተቃውሞ ተቀየሩና በኋላ ግን ሰዎች ምንድነው የሚባለው እነዚህ ሶሻል ሚዲያ ላይ የወጡ ያላፍረት የሚናገሩ ሰዎች ሳይለንት ማጆሪቲ ባብዛኛው እየደገፏቸው ዶክተር አብይን እየደገፉት ዝም ብለዋልና አንድ ቀን የሆነ ጥሩ እድል ቢገጥማ ምንድነው ሲፈጠርላቸው ድጋፋቸውን ይገጥላቸዋል የሚል ተስፋ ነበርና ያኔ ለሌሎች እንግዲህ ያሄ ዝም ብሎ ተስፋ ይመስል ነበር። አሁን ግን በእንትን የታየ ይመስለኛል። ስለዚህ ያ ሳይለንት ማጆሪቲው ነው አሁን ተነስተ ድጋፉን እየሰጠ የሚገኘው ይመስላል። እንዴት ነው? እሺ አመሰግናለሁ አቶ ቶሌራ። በጣም ወሳኝ የሆነ ጥያቄና ወሳኝ የሆነ ዲስከሽን ነው። እንግዲህ ያው ከኦሮሚያ ክልል የጀመረው የዶክተር አብይ ድጋፍ በጣም የሚገርምና በጣም የሚያስደስት ነው። ምክንያቱም እንግዲህ ማንንም ሰው እንደሚያቀው ያው ድጋፉ በጣም በሚገርም ቁጥር በሚገርም ብዛት በሚገርም ኢነርጂ ኦሮሚያ ክልል ላይ የጀመረበት የራሱ ምክንያት አለ። ያ ምንድነው? ያለፈው 27 አመት ለኦሮሞ ህዝብ ምን ጊዜ እንደነበር መቼም ታሪክ አይደለም። ሁላችንም የምናውቀው ጊዜ ነው። የኦሮሞ እስረኞች ሳይሆኑ የፌደራል እስር ቤቶች የታሰሩ የሌላ ብሔረሰብ ማንነት ያላቸው የትግራይ ብሔረሰብ ማንነት ያላቸው የጉራጌ ብሔረሰብ ማንነት ያላቸው የኢትዮጵያ የፌደራል እስር ቤት ቋንቋው ኦሮምኛ ሊሆን ነው የተባለበት ደረጃ ደርሶ ነበር። ስንትና ስንት የኦሮሞ ልጆች ናቸው ሰውነታቸውን ያጡ ህይወታቸውን ያጡ በረሃ ውስጥ ያለቁ። ያለፈው 27 አመት ከባድ እና በጣም የጨለማ ጊዜ ነበር እና ያ የነበረው ከባድ ጊዜ ነው። እንግዲህ ህዝቡ ከዚህ በኋላ በዚህ ጨለማ ውስጥ ከመንኖር ከዚህ በላይ መብታችንን ከመናጠቅ ከዚህ በላይ መሰረቅ ስለማንችል ብሎ መሞትን መርጦ በጀግንነት ያንን በጣም ጨካኝና አይደለም በኢትዮጵያ ታሪክ በአፍሪካ ውስጥ አይቶ የማይታወቅ የቲፒኤልኤፍ ጁንታ ለመፋለም ወደ ውጭ ወጣው ማለት ነው። ሲደመር የነ ዶክተር አብይም ቲም በሚገርም ማስተርማይንድ ውስጥ የሚገርም ቅንጅት ፈጥረው ከወጣቱ ጋር የተናበቡ እንግዲህ ያለውጥ መጣ። የዛሬ 3 አመት እንግዲህ ለውጡ ከመጣ በኋላ ህዝቡም እዛው ነው ያለው ሀገሩም እዛው ነው ያለው እና ዶክተር አብይም እዛ ናቸው እዛው ነው ያሉት። ግን የተፈጠረው አዲሱ ነገር ምንድነው? ውጪ ሀገር በጠመንጃ ሲታገል ነበርም በሙሉ ወደ ሀገር ቤት ገባ። ወደ ሀገር ቤት ሲገባ እንግዲህ ሁሉም የራሱን የሆነ የፖለቲካ ፍላጎት ነው ይዘው የገባው። የህዝቡን ቁስል ህዝቡ ያለፈበትን ችግር ደጋግሞ ሲያወራ ህዝቡ
ችግሬን ያቅልኛል የተሻለ ያስብልኛል የሚል ኮንፊዥን ነበር ህዝብ ውስጥ። በዚህ ሁለት አመት ውስጥ ቁጭ ብሎ አየው ህዝቡ ማን ምን ይሰራ እንደነበረ፣ ባለፈው 27 አመት ምን አጥቶ እንደነበረ፣ ያን ያጣውን ነገር ደግሞ ከማን ያገኘውት፣ ወደፊት ደግሞ ሲመለከት ከማን ማግኘት ይችላል የሚለውን ነገር እነቱን ቁጭ ብሎ ከራሱ ጋር ስለተነጋገረ ሲጀመር ለውጡን የሚያመጡት ከነ ዶክተር አብይ ጋር ነው። ትልቁ ትግል የነበረው የውስጥና የወጣቱ ትግል ነበር። የኦሮሞ ወጣት የኦሮሞ ህዝብም ሲደመር እንዳየነው አላባ ውስጥ ሶማሌ ውስጥ በእኩልነ በሀገሩ ላይ አንገቱን ቀና አድርጎ በነጻነት መኖር የሚፈልግ የኢትዮጵያ ህዝብ የዶክተር አብይን ትልቅ የሆነ ቫልዩ ቆም ብሎ ከራሱ ጋር ተነጋግሮ መልሶ አገናዝቦ ያወቀበት ጊዜ ይመስለኛል። ሲደመር ደግሞ በሌላ በኩል ያው እንግዲህ 27 አመት ሙሉ የኢትዮጵያ ህዝብ በሙሉ 1-5 በሚል እስር ቤት ሲያሰቃይ የነበረው ጋንግና ማፊያ ግባተ መሬቱ ስለተፈጸመ ከዚህ በኋላ እንደዚህ አይነት ስርዓት መቼም እንደማይመጣ ባይኑ ስላዩ የህዝብ በዚህ አጋጣሚው ደስታውን የገለጸበት ጊዜ ነው ብዬ ነው የማስበው። እና እንግዲህ ባለፈው 27 አመት ያጣነው አንድ ታተን ነበር፣ እንደዚህ ሆኖ ነበር፣ በብሔረሰብ ተከፋፍለን ነበር፣ ምናም የትልቅ ፕሮፓጋንዳ ነበር በተለይ ከዚህ ከዲያስፖራው። አሁን እንግዲህ ቲፒኤልኤፍ ሄዷል፣ ስልጣኑ የለም። ከዚህ በኋላ ማን ላይ ነው ጣታችንን መንቀሰረው? መጀመሪያ እንትና ነው አንድነታችን ያፈራረሰው ከመላታችን በፊት እኛ ወደ ራሳችን ተመለሰን አንድነቱን ለመፍጠር ችለናል። በመጀመሪያ ደረጃ አየው ህዝቡ ዲያስፖራውን አየው ፖለቲከኛውን አየው። ሁሉም የሚያወሩት ስለ ወንበር ስለ ስልጣን ስለና ስለአለፈ ታሪክ ብቻ ነው። ዛሬ ስላለው ችግር ቁጭ ብሎ ካለው ላይ ቀንሶ ለአንድ ገበሬ አንድ ውሃ ያስቆፈረለት አንድ ፖለቲከኛ የለም እስካሁን ድረስ። ስለዚህ ዶክተር አብይ ሀገሩን ያወስድበትም ከህዝቡ ላይ እስካሁን ድረስ ነጻነቱን አልወሰደበትም። እግዚአብሔር የሰጠውን የተፈጠረው መብቱን እስካሁን ድረስ አልነካበትም። ስለዚህ ቆም ብሎ እነቱን ስላወቀ ነው ብዬ ነው ማስበው የሰሞኑ ሰልፍ። በጣም አመሰግናለሁ። እንግዲህ ወደ አደይ ሊደት ነው የምመጣው። ወደ አደይ ሊደት እንግዲህ አሁን ስለዚህ ስለ ሳይለንት ማጆሪቲው እንድናወራ ነው የምፈልገው። በእርግጥኛ እንግዲህ ያው ባለንበት አካባቢ እኔ ሁሌ ቆጥራለሁ። እኔ ያለሁበት ከተማ ብዙ የኔ ኮሚኒቲ ከ300 የማይበልጥ የኦሮሞ ኮሚኒቲ ማለት ነው። እና የኢትዮጵያ ኮሚኒቲ ደግሞ አለ በአብዛኛው የኤርትራም ኮሚኒቲ እነሱ ናቸው እንደሚበዙት እና አቃቸዋለሁ። ከኢትዮጵያ ኮሚኒቲም ከኤርትራ ኮሚኒቲም አብረን የምንሰራቸው ነገሮች ስላሉ ማን አክቲቭ እንዳልሆነ በደንብ እንተዋወቃለን። እና የእኛን አብሬጅ ሲወስድ አሁን ከ300 10 ሰው ቢሆን ነው ፌስቡክ የሚጠቀመው እና 10 ሰው ነው የምንጫጫው ከኔ ጭምር ማለት ነው። እና ከ10 7ቱ ተቃዋሚ ሊሆን ይችላል እና 3ቱ ደግሞ በግልጽ አቋሙን የሚገልጽ እንደኔ ማለት ነው። ዶክተር አብይ ነው የሚሻለው ለዛ ሀገር የምንል ሰዎች አለን። እና የተረፈው ከ200 በላይ ደግሞ ዝም ብሎ ቁጭ ብሏል። ወይ ስቃወም አታዩም ወይ ስደግፍ አታዩም፣ ዝም ብሎ ቁጭ ብሏል። እና ይህ ሳይለንት ማጆሪቲው እንዲህ አይነት አጋጣሚ ሲፈጠርለት አሁን ኦሮሚያ ውስጥ ብዙ የማስፈራራት እንትን ነበረ፣ ሰው ወጥቶ እንዳይደግፍ በተለይ ተቃዋሚዎች በትጥቅ ትግል እንትን ብለው የሚያስቸግሩበት አካባቢ እነ ወለጋ እነ ጉጂ ቦረና አካባቢ ሰዎች እንትን እያሉ መንግስት ከደገፋችሁ ሌላ ማስፈራራት ስለሚደርስባቸው ነው። ውጭ ያለው ግን ዲያስፖራው ግን ምንድን ነው ሳይለንት ከሳይለንት ማጆሪቲው ራሱ መድቦ ቁጭ ብሎ ማየት እውነቱን እያየ ከአንቺ ጋር በስልክ ሲያወራ በሆነ አጋጣሚ ስትገናኝው በቃ ዶክተር አብይ ነው ለሀገሩ የሚበጀው ብሎ የሚያወራው ወጣ ብሎ ማውራት እንትን ያልቻለበት እና ወደ ሳይለንት ማጆሪቲው እንዲመደብ ያደረገው ምን አስገድዶት ነው በአንቺ አስተያየት? እስኪ ይሄስ እንዴት ሊሻሻል ይችላል? አገር እስኪጠፋ ድረስ ሰው እውነቱን እያወቀ እንዴት ዝም ይላል ነው? እኔም ይመስለኝ በሀገራችን ሲቪክ ኢንጌጅመንት አልተለመደም፣ እስካሁን አልተለመደም። ስለ አገር በግልጽ መነጋገር ያው ቤት ውስጥ ወይም ደግሞ እንደዚሁ በስልክ ምናምን ስንገናኝ ነው እንጂ በግልጽ በይፋ በዚህ ነገር አምናለሁ ብሎ በግልጽ ማውራት ገና አልተለመደም። ስቲግማታይዝድ ነው። ምክንያቱም የለመድ ነው በእኛ አገር ዛሬ
ፖለቲካ ውስጥ መግባት ችግር ነው ብለን ነው እናቀው። ምክንያቱም ፖለቲካ ውስጥ የገባ ሰው ወይ ተሰራል ወይም ይፈታል ወይም የሆነ ችግር ውስጥ ይገባል ምናምን የሚል አስተሳሰብ ነው ያለው ሰው። ስለዚህ ሁሉ ጊዜ ብዙ ማጆሪቲው እንደዛ አይነት ነገርን በግልጽ መነጋገር እንደ ኦልሞስት እንደ መጥፎ ዲሲዥን ነው የሚያየው እና ያ አለ ያ ይዛቸዋል። ሁለተኛ ደግሞ አንዳንድ ሰዎች በፖለቲካል ነገሮችን ብቻ ሳይሆን በሁሉ ነገር በህይወታቸው ካልቸርም የመጣ ነው እኛ ጋር ግልጽ አይደለም እና ግልጽ ባለመሆን ቤኔፊት የሚገኝ ይመስላቸዋል። ግን በእውነት ያው ቤኔፊት የሚኖርበት ጊዜዎች ይኖራሉ። ግን ያንን ምንቀጥል ከሆነ ደግሞ ኡነተኛ እና ትክክለኛ ዲሞክራሲን ኢትዮጵያ ውስጥ ቢልድ ማድረግ አንችልም። መጀመሪያ ህዝብ አሁን ለምሳሌ የድሮ ስርዓት የተቀየረው እኔ እንግዲህ ከተወለድኩ ጊዜ ጀምሮ ህዝብ ለውጥ ያመጣበት ይሄ አድሚኒስትሬሽን ያለፈውን አድሚኒስትሬሽን ለመቀየር ነው። ያ የተደረገው ህዝብ በእውነት ምሬቱን እያወጣ እየተናገረ ከዛ ወደ አክሽን ተቀይሮ ነው እንትን የተባለው እና ያ የህዝብን ኦነርሺፕ ያገሩ ሁላችንም እንደሚመለከት ያሳያል እና ያንን መብት መጠቀም መብታችንም ነው። መብታችን ብቻ ደግሞ ሳይሆን ካሁን በኋላ ደግሞ የሚያስፈራን ነገር የለም። አሁን እንደሆነም እንዳልከው ብዙ ምንጫጫው የሚናገረው ሰው የተወሰነ ቢሆን ልክ ለውጥ እየመጣ ነው። አሁን ከትንሽ ጊዜ በኋላ እኛ ማናስፈልግም ምክንያቱም አዳዲስ ሰው መናገር ይመጣል እና ያ እኔ ራሱ አሁን በደረዚህ ጉዳይ ላይ ፓርቲሲፔት ማደርግበት ምክንያቱም ነውር ነው። በኔድም ያሉ ወጣት ሴቶች እኔ አሁን እንደዚህ ስለዚህ ጉዳይ ስለ ሀገሬ ጉዳይ ስለ ኢትዮጵያ ጉዳይ በመሳተፍበት ጊዜ እንደ ጀብዱ እንደ ትልቅ ነገር እንደሆነ የሚያያለ እንዶ ጉዷም ብሎ የሚያኛለ ወይም ደግሞ እንዴት እንደዚህ ነገር ውስጥ ተገበያለሽ የሚላለ። ግን ይሄ በኢትዮጵያዊነቴ በአሜሪካን ሀገርም ተሳተፋለሁ በአሜሪካን ነገሮች መብቴ ነው መብታችን ነው እና ደግሞ ራሳችን በራሳችን ምንተማመን ከሆነ ስራ መስራት የምንችል ከሆነ ኦፖርቹኒቲስ እኩል ኦፖርቹኒቲ እንዲሰጠን ምንፈልግ ከሆነ ባለንበትም ሀገር በአሜሪካንም ሀገር ሆነ በኢትዮጵያም ሀገር ሆነ ለምንፈልገው ነገር በግልጽ ፋይት ማድረግ አለብን። እና ሰው ደግሞ አንዳንድ ጊዜ ሳይለንት ማጆሪቲ የሚሆንና በድብቅ የሚሰሩ ስራዎች አሉ። እሱንም መርሳት የለብንም። በድብቅ የሚሰሩ አሉ። አሁን በድሮ አድሚኒስትሬሽን 1-5 ነው እንግዲህ አይደለ። ስለዚህ እነዛን ሁሉ ሰዎች አናቃቸውም ነበር። አካባቢያችን ሁሉም ሁላችንም እናቃለን ሰው ማለት ነው የሚሰራ ለአድሚኒስትሬሽኑ በድብቅ ነው የሚሰራ። ስለዚህ አሁንም ቢሆን ሳይለንት ማጆሪቲው ኳየትም ቢሆን አድሚኒስትሬሽኑ የሚደግፈው በጣም ብዙ አለ፣ የማይደግፍም ይኖራል። ግን ይሄ ከካልቸርም የመጣ ነገር ነው እና ገና ግልጽና ዴሞክራሲ ሲስተም ገና በደንብ አልተዘረጋልንም እየለመድነውም ገና አይደለም። እና ቀስ በቀስ ግን ነጻነትን እየለመድን ነጻነትን እየተሰጠን ነጻነትን ዲማንድ እያደረግን ስመጣና ሪፎርሙ በቀጠለና ሪፎርሙ በትክክለኛ መንገድ ከሄደ ሞር ፓርቲሲፔሽን ሲቪክ ኢንጌጅመንት እናገኛለን ያስባለሁ። በጣም አመሰግናለሁ አደሊት። በጣም እኛም አናስፈልግም ይሆናል ያልሽው ነገር በጣም ነው ደስ ያለኝ። እና ሌላ ትውልድ ይመጣል ከዚህ በቃ ከዚህ ፕሬጀር የሚወጣ ራሱን በራስ የመተማመኑን የሚያሳይ ትውልድ ይመጣል። እና እኛም አናስፈልግም ይሆናል ያልሽው በጣም እኛ ከሌለን ምንም ነገር አይሆንም የሙሉ ናቸው እኮ ያበላሹን። አሁን የዛሬ 50 አመት የመሰረቱትን ፓርቲ እኛ ከሌለን ፓርቲው ይሞታል ብለው ነው እኮ አሁን ህዋትም ጫካ ላይ ሞተው
ሌሎችም እንትን የሙጥኝ ብለው እንትን ያሉትና በጣም ቆንጆ ኢምፖርታንት ነው። እኛ ባንሰራም ሌላ ትውልድ ይመጣል ብሎ ማሰቡ ራሱ ሌላ ቆንጆ አሳም ነው ለማለት ነው። አደብራኔ ወደ አንቺ የመጣው ነው። አሁን በኢትዮጵያ ታሪክ ይሄ ዘረኝነት አይደለም፣ ይሄ ሌላ ነገር አይደለም። ኢትዮጵያ ትመራ የነበረችው በሰሜኖቹ ነው። ከመጀመሪያው ከአመሰራረቱ በሰሜኖቹ መሪነት ነበረ። በርግጥ ኢትዮጵያን በትክክል የመሩትም አሉ። ሌላ የሚያቀያየም ነገር የጥሩም አሉ። ብዙ እኔ የሚወድላቸው የዶክተር አብይን ወደኋላ ተመልሰን ያንን ስንቆፍር የዛሬው እንዳያመልጠን የነገውን ፕላን ማድረግ ስለሚያስቸግረን ካለፈው ተምረን የወደፊቱን መስራት አለብን የምለው ነው። ያንን አላነሳም ማለት ነው። በእርግጥ ግን ባለፉት 50 ዓመታት በተለይም የኦሮሞ ነፃነት ግንባር ሲመሰረት ጀምሮ ኦሮሞ አገር አፍራሽ፣ ኦሮሞ ለመሪነት ብቁ ያልሆነ የማይታመን አገር የሚያፈርስ የኢትዮጵያን ጥቅም አሳልፎ የሚሰጥ ተደርጎ ይወሰድ ነበር እና ዶክተር አብይ ደግሞ ከኦሮሞ ከአባትና እናት የተወለዱ በኦሮሚያ ክልል የተወለዱ በኦሮሚያ ክልል የህዝብ ተወካይ የነበሩ እና ትክክለኛ በደምም በምንም የኦሮሞ ልጅ መሆናቸው ነው እና ዛሬ ቆም ብዬ ሳይ ዶክተር አብይ ኢትዮጵያንም ወዳት እኔ አላቅም። በአፍ ብዙ ነገር ተብሏል። መንግስቱ ኃይለማርያም አንድ ጥይት ትክትቀር እንዋጋለን ብለው እሳቸው ፈርጥተዋል አየን። ዶክተር አብይ ግን ከልብ ኢትዮጵያን የሚወድ ከልብ ህዝቡን የሚወድ መሪ ነውና በዚህ ደረጃ ይሄ ታማኝነት ያገኘ ይመስለኛልና በሌሎች ክልሎች በኦሮሚያ ተጀመረው የድጋፍ ሰልፍ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ፣ በሐረሪ እና በሶማሌ ክልል ሁሉ የድጋፋቸውን እየገለጹ ነው ማለት ነውና ሌሎች ክልሎችም ይከተሉ ይሆናል። እሱን እኛ እንትን የለንም እኛ በካየነው ላይ ነው እንትን ምንለውና ይሄ እንዴት መስለሻል? ይሄ የኦሮሞ ተቀባይነት በሌሎቹ ክልሎች በሌሎቹ ብሔር ብሔረሰቦች ያ ሁሉ 100 ዓመት ሲነዛ የነበረው የኦሮሞ መሪነት አለመቻል ፈርሶ ዳሬ ያን ሁሉ ድጋፍ ማግኘቱ ምን ያመለክታል? እስቲ በመጀመሪያ ኢትዮጵያ በሰሜኖች የተመረጨው ምለው እኔ በቅርብ ጊዜያት ምናልባት 27 ዓመት ይሆናል እንጂ እንዶ ከዛ ቀጥሎ ደርግ ሰሜን አይደለም፣ ኃይለ ሥላሴ ሰሜን አይደለም፣ እንዶም ኦሮሞ የሐረር ተወልድ ነው። ደርግ የሸዋና አካባቢ ኦሮሞ ነው። ምኒልክ ከወሰን የሸዋ ነው። ሰሜኖች በርግጥ የስም ጉዳይ ካልሆነ በስተቀር ወይም የክሬዲት መውሰድ ካልሆነ በስተቀር በኢትዮጵያ ውስጥ መስዋዕትነት እንዳሁኑ ብሔር ተለይቶ የኢትዮጵያ አስተዳደር በብሔር አልተቀመጠም እንጂ ኢትዮጵያን በመስረታም ሆነ በማኖር ኢትዮጵያ እንድትሆን ትልቁን ድርሻ የከፈለው ኦሮሞ ነው። ከጎንደር ቤተ መንግስት ከፋሲለደስ ጀምሮ እና ምንድነው የኢትዮጵያ ታሪክ የኦሮሞን ታሪክ በትክክል አላስቀመጠውም። ታሪክ አጻጻፉ ላይ የታሪክ ጉለት አለ፣ እንከን አለ፣ እንከፍ አለ። ያንን ትውልድ ማስተካከል አለበት። ከምንም ብንወስድ ኢትዮጵያ ያደረጋት ከሮም ጀምሮ ባዶ እግሩ ሮጦ አበበ ቢቂላን ብንወስድ ከአርቲስት እንጠላውን ገሰሰን ከዛ በፊት ያሉትን ብንወስድ ኢትዮጵያ አለኝ የምትለው በሙሉ ከኦሮሞዎች የላትም ማለት ይቻላል። ወነቱ እንዳሁኑ ዘርዝረን የሚል አደብራኔ ጥያቄን በደንብ እንትን ብለሻል። አሁን ያልሻቸውን እኔ አልቀየም እንትን አይደለም ማለት አሁን ስለ ኢትዮጵያ ስነሳ አጼ ቴዎድሮስ እነሳሉ፣ አጼ ምኒልክ እነሳሉ፣ ኃይለ ሥላሴ እነሳሉ፣ መንግስቱ ኃይለማርያም እነዚህ ሰዎች እኛ እነሱ የሰሞኖች አይደሉም እንበል እንጂ እነሱ ግን አላሉ ነን ነው ምሉት። እና ወያኔም ጫካ የገባው እኮ ይህንን ተቃውሞ ነው። የኦሮሞ ነፃነት ግንባርም ጫካ የገባው እኮ ይህንን ተቃውሞ ነው። አሁን እኛ የምናውቀውን ሳይሆን እነሱ ይሉ የነበረው እና
አመጣጡ በዛ አይነት ነው የምናቀውና ይሄንን ለመቀየር ነው እኮ አሁን አሁን ግን በግልጽ ዶክተር አብይ በግልጽ ግን ከኦሮሞ የበቀለ የኦሮሞ የበቀለ መሪ መሆኑ ምን ያህል ተቀባይነት እያሳየ ነው ለማለት ነው እንጂ አንቺ ባልሽውማ እስማማለሁ ከስር አሉ ግን እነዛ እኮ ያሉት እኛ የበላይነን ነው እና ይሄንንም በቋንቋም በባህልም አቋያ ሲታይ የበላይነቱ የታየው በዛ እንትን ነውና ለዚህ ነው ሜንታሊ ሰው በአእምሮ እኔ አሁን አይለስላሴ እኔ ኦሮሞ ነኝ ሳይሉን የሞቱት ኦሮሞ ነኝ አላሉም አዎ አረን የተወለዱት ትዳሉት ኦሮሞ ነኝ ስለዋል አይሰማም ጋላ ብለው እንትን እያሉ በግልጽ እንትን እያሉ እየተናገሩ እንደነበር ተጽፏል ተሰምቷል እንግዲህ ይሄንን ነው ለማለት እንትን ያልኩት እና በዚህ እንድትረጅ ይፈልጌ ነው ምንድነው አዎ ጋፍቶኛል ጋዜጠኛችን ግን ይሄ የሶሻሉ የነበረው የስርዓቱ ነው እንጂ እንዳሁኑ ለማለት የፈለኩት ምንድነው ስርዓቱ እንዳሁኑ ግልጽና ግልጾ ነው በተለይ ባለፈው 27 አመት በደርግ ጊዜ ነው ግልጽና ግልጽ በብዛት የብሔር ብሔረሰቦች ተብሎ ኡቀና የመስጠት የተጀመረው በተለይ ህዝብ ለህዝብ ዝግጅት ላይ በዛ ነው እና በኢሃዲግ ጊዜ ደግሞ ያንን ደርግ የጀመረውን ኢሃዲግ ደግሞ ግልጽ አርጎ የአስተዳደር ክልል አደረገው የሰዓት የነበረው እኔ በኔ አስተሳሰብ ኦሮሞ ከኢትዮጵያ መስረታ ውስጥ ወይም አስተዳደር ውስጥ የለም ማለት ሳይሆን የነበረው ስርዓት ዶሚናንስ ነው አሁን ያለንበት የአስተዳደር ወደ የብሔር ምንነትና ማንነት የብሔር አስተዳደር የጎላበት ስለሆነ የዶክተር አብይን ኦሮሞነት ወይም የኦሮሞ ማህበረሰብ ተወላጅና ከዛ መምጣቱን ያወቅ ነው ለማለት ፈልጌ ነው ይሄም ሆኖ የኦሮሞ ኢትዮጵያን ያፈርሳል አስተዳደር አይችልም የሚሉትም ኦሮሞ አድርጎት አይደለም አይተውት አይደለም ፖለቲካ ስለሆነ ይሄ ኦሮሞ በኢትዮጵያ ውስጥ ትልቅ ህዝብ ነው ትልቅ ህዝብ ብቻ ሳይሆን በተለያዩ በኢትዮጵያ ሀገራዊ ምስረታ ውስጥ ትልቅ ድርሻ ያለው ነው ይሄ ትልቅ ድርሻ ያለው ህዝብ ማህበረሰብ ወደ ስልጣን ከመጣ ስልጣኑን ካስተዳደረ ያጠፋናል ቦታ እናጣለን የሚሉ የፖለቲካ ጠባቦች ናቸው በዛ የሚፈርጁት እንጂ ኦሮሞ የሀገር አባት መስራች መሆኑን አቃፊ መሆኑን ከኦሮሚያ ተብሎ አሁን ከተሰየመው ክልል ውስጥ የሚኖር ማህበረሰብ ከዛ በላይ ምስክርነት የሚሰጥ የለም በኢትዮጵያ የአድሚኒስትሬሽን የኢትዮጵያ አስተዳደር ውስጥ እንደ ኦሮሚያ የኢትዮጵያ ያላት ብሔር ብሔረሰብ እምነት የሚገነኝ እንደ ኦሮሚያ ክልል የለም ግን ፍራቻ ነው እንደዛም ያስብለው እውነት የኦሮሞ ህዝብ የማስተዳደር ችሎታ አጥቶት አይደለም ከፓይለቱ ከምኑን ምስሎ ኢትዮጵያን በቃ ኢትዮጵያ ማለት ኦሮሞ ናት ግን ያንን የማይቀበሉ የፍራቻ እና የጥላቻ ስሜት ያላቸው ጥቂት ኢሊቶች በጣም ጥቂት ኢሊቶች እነሱ ናቸው የኦሮሞን ፖለቲከኛ ስም ማጥፋት የሚፈልጉት ወይም ዘመቻ ላይ አሁንም ያሉት ሁሉንም ማበረሰብ አይወክልም ኮሌጅ ያለ ምሳሌ ለማሳተፍ ፈልጋለሁ እንዳልከው ከወደ ጎጃም ጎንደር የመጡት እንዴ እንደምቻለ ፍልቅልቅ ተጫዋች ነው እንዴ የሚያስፈሩን ወደ መሃል ሀገር ይላሉ አስተዳደጋቸው ሊሆን ይችላል እንደገና የኛ ሀገር ገበሬ ለሰርግን ካን ሲሄድ በረባስ አርጎ ያውን ተበዳድሮ ነው የሚሄደው እናንተ እኮ ጫማርጋችሁ ነው የምታርሱት ይሄ የሆነ የሚነገር አውቆ አንድ ማህበረሰብ ለማሳነስ የሚነገር የሆነ የባህላዊ ወይም የማሳነስ ንግግር አለ ይሄም ደግሞ ከስርዓት ጋር ያለ ነው ለምሳሌ ሸክላ ሰሪዎች እንዴት ይናናቃሉ ብረታ ብረት ስራ የሚሰሩት ኢንዱስትሪ ነው እድገት ነው ግን እንዴት ነው ይሄ የነበረው የስርዓት ችግር አለ
ያ ስርዓት ውስጥ ደግሞ ያደጉ ወይም የዛ ስርዓት መስራች ነኝ አባቶቻችን አያቶቻችን ብሎ ሚኮራሩበት ከዝራጆች ግን ምንድነው የሚሉት ያንን ማጣጣላለ ግን እኔ በእምነቴ ኦሮሞ አይደለም ኢትዮጵያን ለማስተዳደር ዓለምን የማስተዳደር ብቃት እንዳለው ነው ማቀ በብዛት ባለንበት ዓለም እንኳን የኦሮሞ ማህበረሰብ ተወላጅ ሆነ በትልልቅ መስሪያ ቤት ውስጥ ኃላፊነት ሆኖ የሚሰራ ነው የማቀው ከኔ ጭምር ከኔ ጀምሮ ብዙ ቦታ በጣም ጥሩ ስለዚህ በሙሉ በቁን እንደሆነ በርግጥ ዶክተር አብይ አህመድ ያው የዘመናችን መሪ ሆኖ ማተብ አረጋገጠ በጥላቻና በአፈ ታሪክ የሚነገረው እሱ በተግባር አረጋገጠ እንደሱም ደግሞ በኢትዮጵያ ታሪክ ውስጥ ከሁሉም አካባቢ ዘር ቀለም ሳይል ክልል ሳይል ብሔር ሳይል ተቀባይነትና ፍቅር ያገኘ የለም እና ኦሮሞ ዛሬ አይደለም ባለፈው ዛሬ ለወደፊቱ አቃፊነቱን ጥሩ አስተዳዳሪ ተምሳሎቱን በማድረግ ኢትዮጵያን የበለጠ ያሸጋግራታል ለዛ ደግሞ እንዲሆን እኛም የበኩላችንን እናዋጣለን ወይም እናገዛለን እሺ በጣም አመሰግናለሁ አሁን እንግዲህ ለአድማጮች ይሄ የበላይነትን የችሎታን እንትን ለማለት ሳይሆን ይሄ አሁን እኛ እንግዲህ በኔ እድሜ ብዙ የደቡብ ሰዎች የቤኒሻንጉል የጋምቤላ ከተለያዩ ሶማሌ ከተለያዩ ክልሎች የኦሮሞ ኢሜጅ እንትን አልነበረም ለዛ ብቁ ነው ብሎ የሚቀበል ኢትዮጵያን ለመምራት ታማኝ ነው ብሎ የሚቀበል ብዙ አልነበረም ለዚህ ነው አሁን ሰላማዊ ሰልፉ የድጋፍ ሰልፉ ይሄንን ያመላከተ ነው ያንን ያፈረሰ ነው ለማለት ነው እንጂ እኛ ከሰውን በልጣለ ወይ ከተው እናንሳለን አይደለም ይሄን እንድትረዱልን ነው የምንፈልገውና ኢንጂነር ጋሻው አሁን በምንነጋገረው እንት ላይ አንተ ትጨምራለ ከፈለክ ከዛ ውጪ ግን እንዲህ በሚደረግበት ጊዜ ኢትዮጵያ ውስጥ ይሄን ያህል ህዝብ ይያዩ ይሄን ያህል የድጋፍ ሰልፍ ይያዩ ዳያስፖራው ደግሞ ሌላ ነገር ያወራል አንዳንዱ ኢትዮጵያን ያፈረሰ አገሪቷን ወደ ገደል እየከተተ ነው ዶክተር አብይ ይያሉ ሰላማዊ ሲወጡ መንገድ ላይ ሲተኙ እናያለንና በተለይም ከትግራይ ክልል በነበረው የህግ በላይነት ማስከበር ጋር ተያይዞ በነበረው ጦርነት የዶክተር አብይን እንትን ለማጠልሸት ብዙ ሲሯራጡ አይተናልና አሁን በጣም ተቃራኒ ነው ህዝቡ ኢትዮጵያ ውስጥ በጣም መሬት ያለው ነገ ብርጫ በመጣ ድብራን እንዳለችው ነገ ብርጫ በመጣ ካርዱን የሚጥለው ህዝብ ለዶክተር አብይ የወጣ ነው ድጋፍ እዚህ ደግሞ ውጪ ባለንበት ዲያስፖራ ደግሞ ሌላ ታሪክ እያየን ነው እና ይህን እንዴት ነው የምታየው እስቲ ኦኬ አመሰግናለሁ ትሬር በመጀመሪያ ትንሽ ወይዘሮ ብራኒና ወይዘሮ ለት ባሉት ላይ ትንሽ መጨመር ፈልጋለሁ ያ ምንድነው እንግዲህ ኢትዮጵያ ውስጥ ያለፉት ኦልሞስት 100 አመት ማለት ይቻላል የኢትዮጵያ ህዝብ ምን ነበር የተጠማው ምን ነበር የዚያች ሀገር የፖለቲካ ችግር መሰረቱ ምክንያቱም እኛ የወደቅነው አሁን ብቻ አይደለም ከደርግ ወደ ቲፒኤልኤፍ በኃይል ነው ከንጉሱ ወደ ደርግም በኃይል ነው አንድ ጊዜም በሰላም የፖለቲካ ትራንዚሽን እዛ ውስጥ እዛች ሀገር ውስጥ ሆኖ ያቀ በእኔ እምነት ትልቁ በሽታ ኢትዮጵያ ውስጥ የነበረው ፖለቲካችን መሰረቱ ሃይማኖት ቋንቋና ባህል ነው በዛች በንጉሶቹ ቋንቋ ባህልና ሃይማኖት ላይ የተመሰረተች ሀገር ስለነበረ ከዛ ከነሱ የፖለቲካ አይዲዮሎጂ ውጪ የሆነ ሰው ሁሉ ጸረ ኢትዮጵያ ነው ለነሱ ይሄ ኦሮሞ ማህበረሰቡ ላይ የነበረው ጥላቻ ፍራቻ ፕሮፓጋንዳም ከዚህ ይነሳል ብዬ አስባለሁ እንጂ ጥርጥር የለውም ከና አጼ ፋሲል ጊዜ ጀምሮ እስካሁንም ጊዜ ድረስ ኦሮሞ ማለት የኢትዮጵያ መሰረትና የጀርባ አጥንት ነው ብዬ ነው የማስበው በተረፈ ደግሞ የጥበብ መጻፎች ላይ እንግዲህ እንደሚለው ትላንትና የዘራነው ዛሬ እናጭዳለን ዛሬ የዘራነውን ደግሞ ነገ እናጭዳለን ወደ ኋላ ዞር ብለን እንመለከተው የትና የትኛው ጥሩ ዘር የተዘራ ዘር ነው ዛሬ ያጨነ ያለ ነው ትላንትና ጥሩ ዘር ቢዘራ ኖሮ እኮ ዛሬ
የበሰረ የፖለቲካ ዘር ያደገ ኢኮኖሚ የመቻቻል ሶሻል ቫልዩ እናጭን ነበር ሶስቱም የሉም ኢትዮጵያ ውስጥ ዛሬ ላይ ስለዚህ እኔ ምንም ወደ ኋላ ዞር ብዬ አንድ መምኩራበት የምመካበትም ራሴን ከፍ አድርጌ ሌላውን ዝቅ ማድረግበት ምንም ማነት የለኝም ብዬ ነው የማስበው ትክክለኛ ኢትዮጵያ ሁሉም ወደ ማል መጥቶ በእኩልነት ቀደም እንዳልኩት የኢትዮጵያ ህዝብ ትልቁ ችግር ለረጅም አመት የነበረው ችግር የነጻነት ማጣት በሰፈሩ ላይ ለሺ አመት የኖረበት መሬት ላይ አንድ ምንም ከሱ የማይሻል ከመንግስት የተላከ ኦልሞስት ወንበዴ ማለት ይችላል መሄዶ በሰፈሩ ላይ የራሱ ያባቱ ንብረት እንኳን ሰርቶ እንዳይለወጥ ማድረግ የማያስችለው ማፈና ጋንግ ነበር ሲላከበት የነበረው ከሴንትራል ማለት ነው አንደኛ ኢኮኖሚካሊ ራሱ መገንባት አልቻለም በነጻነት መኖር አልቻለም በጣም ትልቅ ችግር ነበር ኢትዮጵያ ውስጥ ዛሬ ላይ ግን አንደኛ ዛሬ ላይ የምናየው ለውጥ ያው በህዝቦችና በዶክተር አብይ መተጋገዝ የመጣ ስለሆነ ለመጀመሪያ ጊዜ በእኔ እምነት ህዝቡ እፎይ ብሎ የነገን ትልቅነት ማየት የቻለበት ጊዜ ይመስለኛል እና አሁን ያለው ጊዜ በጣም ትልቅ አጋጣሚ ነው ብዬ ማስበው በተረፈ አሁን ለጠየቀኝ ጥያቄ በተለይ ዲያስፖራ ላይ ያለው በጣም ትልቅ ፕሮፓጋንዳ ህዝቡ ግራውንም ቀኙንም ኡነቱንም ወደ ኋላም ያሳለፈ ነው ሁሉን ነገር አይቶ ሲደመር ደግሞ ያለፈው 3 አመት ሲጀመር እዛ እንዴት ነው ይደረስነው ዛሬ ላይ እንዴት ነው እዚ ዛሬ ደግሞ ምንድነው ያለው ሚለውን ኡነታውን ነገር በደንብ አረጋግጦ ከልቡ ነው ወጥቶ ለመንግስት ድጋፉን እየገለጸ ያለው ስለዚህ አንደኛ አሁን ውጪ ላይ ትልቅ ፕሮፓጋንዳ የነዙ ያሉት ሰዎች አብዛኞቹ ቲፒኤልኤፍ በቃ ቅዱስ እንደሆነ ለቲፒኤልኤፍ ነው ትልቅ ፕሮፓጋንዳና ትልቅ መከላከል እያደረጉ ያሉት ግን እነቱ ምንድነው ያለፉት 27 አመት በየወሩ $150,000 ለሎቢስቶች እየከፈለ እዛ ሀገር ቤት ላይ ግን ስንት ወንጀል እየሰራ በተሻለ መጣ ስልጣን ላይ ለመቆየት ሲያድርግ የነበረ መንግስት ነው ቲፒኤልኤፍ መንግስት ትናንትና በወንጀልና በሌብነት ላይ ተመሰረተ ነበር ከሀገር ቤትም አልፎ ደግሞ አሜሪካ ላይም ደግሞ በየወሩ ያን ያህል ዶላር እየከፈሉ ያንን የውሸትና የሌብነት መንግስት ለማቆየት ሰሩ ነበር እነዚህ ግሩፖች ማለት ነው ልክ ይሄ ወንጀለኛ ግሩፕ ሲመታና ሲወርቅ ደግሞ ልክ ትላንትና ይሰሩ የነበረውን ስራ እየሰሩ ነው ማለት ነው ስለዚህ ዞሮ ዞሮ ዋናው ፖይንት ምንድነው ሀገር ማለት መሬት አይደለም ሀገር ማለት ፖለቲከኛ አይደለም ሀገር ማለት ህዝብ ነው ህዝቡ የሚፈልገውን ነገር እስካወቀ ድረስ ህዝቡ የሚያሻግረውን እስካወቀ ድረስ ዲያስፖራው አንደኛ ነገር የተሻለ ሀገር ላይ ኖሮ እንኳን ለህዝቡ አንድ ነገር ጠብ አላደረገም ምክንያቱም ተግባር ነው የሰው ልጅ የሚለካው በተግባር ነው እንጂ በአፍ አይደለም እነቱን ከዲያስፖራው ህዝቡ የሚያገኘው ነገር ስለሚያቅ ህዝቡ የሚፈልገውን እስካወቀ ድረስ እኔ የዲያስፖራው ኢምፓክት በኢትዮጵያ ፖለቲካ ላይ ብዙ ችግር አለው ብዬ አላስብም ያው ይሄን ለማለት ነው ቴንክ ዩ በጣም አመሰግናለሁ አድል ሂደት ወዳንቺ እየመጣው ነው በነገራችን ላይ የመጨረሻው ጥያቄ ነው ለሁላችሁም ነው እና ለእያንዳንዳችሁ ማለት ነው ለሁላችሁም ስል ያው በዚያ በቃል ላይ ሆን አሁን የሊደት አሁን ያንቺ የመጨረሻ ጥያቄ ነው እና ትንሽ ምንድነው ሰሞኑን በዚህ በዲያስፖራው በኩል ይደረግ የነበረው አሁን ኢንጂነር ጋሻው እንዳለው ብዙ ሙከራዎች ይደረጋሉ እና ፕራይም ሚኒስትር ዶክተር አብይ አህመድ ደግሞ ለዲያስፖራው መልእክት ልኳው ነበረ አጫጥር ያለች እና ሀገራችሁን ለማዳን በያላችሁበት ሀገራችሁን ሁኔታ ዋሹልኝ ያላሉ ሁኔታ ያለችበትን ሁኔታ አትረዱ የሚል መልእክት ነው ከዛ ጋር ተያይዞ እንግዲህ የዩኒቲ ፎር ኢትዮጵያ የሚባል ሃሽታግም ነበረ በትዊተር ደመቻ ነበር በተጨማሪ ደግሞ በአሜሪካን ኤምባሲ በኢትዮጵያ በአሜሪካ ኢትዮጵያን ኤምባሲ የተዘጋጀ ስብሰባ ነበረ በዙም ላይ ከ800 እስከ 1000 የሚሆን ሰው ነው የተሳተፈበት እኔም ለተወሰነ ጊዜ ተሳትፌበት አለው እና እሱንም ያየሽ ይመስለኛል በዛም ሆኖ በፌስቡክ ላይቭም ይተላለፍ ነበር እና የዛ የስብሰባው ይዘት ፍሬው ምን ይመስልሻል በግረ መንገድሽንም ደግሞ ዩኒቲ ፎር ኢትዮጵያ በሚለውንም ምን ያህል ተሳክቷል
ስብሰባው ምን አይለ ውጤታማ ነበር ከዚህ የበለጠ ምን ማድረግ እንጠበቅብናል የምለውን የዶክተር አብይን መልእክት እንትን ለማለት ተቀበለን ከስራ ላይ ለማዋል ምን ያህል ሰርተናል ዛሬ ተጀምረው ምን ያህል ሄደናል ምን ያህል እንጠበቅብናል የዶክተር አብይ መልእክት በጣም አስፈላጊ እና በጣም ታይሚንግ ላይ በጣም ፐርፌክት የነበረ ጥሪ ነበረ ለዳያስፖራ ያቀረቡት በዚህም እንዳይቆም በጣም በዚህ መንገድ አይ ሆፕ ይቀጥላል ብዬ እመኛለሁ ምክንያቱም ዳያስፖራው እንደዚህ አይነት ዳይሬክት የሆነ relationship ከሊደራቸው ጋር በጣም ይፈልጋል ምክንያቱም በጣም ብዙ ኦርጋናይዜሽኖች አሉ የዳያስፖራ ኦርጋናይዜሽኖች አሉ ብዙ አይነት እንቅስቃሴዎች አሉ ነገር ግን በአገራችን ጉዳይ ዩናይት የሚያደርገን ሊደር እስካለን ድረስ especially አሁን እዚህ ጊዜ በከባድ ጊዜ ውስጥ directly communicate ማድረጉ በጣም ኢምፖርታንት ነው እና ያንን በማድረጉ በማድረጋቸው በጣም ስንት ገንዘብ የወጣበት የፒአር ካምፔንም ሆነ የትዊተር ካምፔንም የሶሻል ሚዲያ ካምፔኖች በጠቅላላም ቢሆን ህዝቡ ተረባርቦ በጣም ውጤታማ ነው ያደረገው ይሄንን የሚሰሩ ድርጅቶች አሉ ብዙ ድርጅቶች ይሳተፋሉ ሬጉላርሊ ይሄንን ነገር ፋይት ትዊተር ላይም የሚያደርጉ ብዙ ኢንዲቪጁዋሎች አሉ እኔም ሞክራለሁ ግን ይሄ ነገር በጣም ኮርዲኔትድ በሆነ መንገድ መሰራት የነበረበት ነገር ነበርና የብዙ ሰውንም ፓርቲሲፔሽን በጣም የሚጠይቅ ነገር ነበርና ዶክተር አብይ ይሄንን መልእክት በማስተላለፋቸው ሰው ተረባርቦ በዚህ አጋጣሚ ደግሞ ዩኒቲ ፎር ኢትዮጵያ ይሄ ነገር ላይ ኦሬዲ መስራት ጀምረው ነበር ያንን በደንብ ሞር ሰክሰስፉል እንዲሆን ድጋፍ ነው የሰጡት ማለት ነው ዶክተር አብይ እንደዚህ አይነትን ስራዎች ኦሬዲ የሚሰሩትን ስራዎች ድጋፍ ሰጡ ፑሽ ሰጡ ኢንካሬጅ አደረጉ ጠየቁ እና ህዝቡ ያንን በመመለስ በጣም ሰክሰስፉል ቢጌ ነው ማየው ካምፔኑ እና ኦርጋናይዜሽኖቹም የሰሩት ይሄንን ስራ በደንብ ጥሩ ስራ ነው የሰሩት እና ብዙ ሰው ሰፖርት እንዲያደርጋቸው እና ደግሞ ኮርዲኔትድ እንድንሆን የተለያዩ ኦርጋናይዜሽኖች እንደዛ እንዲሆኑ ተደርጓል በዛሬውም በኢትዮጵያ ኤምባሲ በነበረው ስብሰባ ይሄ ነገር ተነስቶ ነበር ኮርዲኔት መደረግ አለበት ብዙ ኤፈርቶች ለሀገር ጉዳይ የሚደረጉት ነገሮች እንዴት ነው ዳያስፖራም ዩናይት የምናደርገው የሚለው ጥያቄዎች ብዙ ጊዜ መጥተዋል ብዙ ስራ ይቀረናል ግን ይሄ እንደዚህ አይነት ጥሪ ከአገር ቤት ሲመጣልን የዩናይት ዩናይትድ የሚያደርገን ነገር ነውና በዛ አድሚኒስትሬሽኑ ቢቀጥልበት በጣም ውጤታማ እንሆናለን በአባይም ጉዳይ ሆነ በርዳታም በሚያስፈልጉ ነገሮች በሙሉ ኮርዲኔትድ የሆነ ኤፈርት እንዲሰራ ከዋናው ከሊደሮች መስማቱ ለዳያስፖራ በጣም ኢምፖርታንት ነው ይገፋፋል ኢንካሬጅ ያደርጋል እና ደግሞ እንደምናቀው ዳያስፖራ ውስጥ ብዙ ፖለቲካ የሚጫወቱ ድርጅቶች አሉ ሁሉም አይደሉም ግን ጥቂት ውስጣቸው የሚያሉ ሰዎች ኢን ጀነራል ማጆሪቲው ለሀገሩ የሚሆኑ ሰው ቢሆን የተወሰኑ ደግሞ የራሳቸውን ፐርሰናል ጌን እና ፐርሰናል ፓወር ላይ ፎከስ ያደረጉ ስለሆነ ዳያስፖራው በጣም ብዙ ዲስከሬጅድ ይሆናል እንደዚህ አይነት ኔጌቲቭ ኢንዲቪጁዋሎች በየቦታው ስላሉ ዲስከሬጅድ ሆኖ ይሄን ድራማ ጠልቶ አገሩን እንዳይረዳና አገሩን እንዳይረዳ እንዳይጠቅም ወደ ኋላ የሚያስቀሩት ነገር አለ ግን ዳይሬክትሊ ከኢትዮጵያ እንደዚህ አይነት ሜሴጅ ጥሪ በሚቀርብበት ጊዜ ሁሉም ሰው
ለሀገሬማ ምን ማድረግ አለብኝ ማድረግ ያለብኝን አደርጋለሁ ብሎ ስለሚያደርግ ይሄንን ጥሪ በመደረጉ በጣም ደስ ብሎኛል። እንደሆነም በየወሩም ቢሆን በየሁለት ሳምንቱም ቢሆን እንደዚህ አይነት ጥሪ ቢቀርብልን በጣም ደስ ይለኛል። በጣም አመሰግናለሁ። አደብራኔ ወደ አንቺ እየመጣው ነው። በደንብ ገልጣልናለች አደ ሊደት ሙለታ። አሁን እንግዲህ በዚህ ወዱሪያ ነው ትርምንለው አንቺ ደግሞ ኢትዮጵያ ሻል ኮንቲኒው በሚል ድርጅት ውስጥም የከስራ አማራሮች አንዷ ነሽ እና ነበራችሁ ዛ ስብሰባ ላይ እንደ ኢትዮጵያ ሻል ኮንቲኒው ሳይሆን እንደ ማንኛውም ኢንዲቪጁዋል ነበር እንትን ያላችሁት። አሁን አደ ሊደት ሙለታ ያነሳችሁ አንድ ጥሩ ነጥብ አለና ይሄ አገር ጉዳይ ነውና የፖለቲካ ድርጅት የግድ የመንግስት ደጋፊ መሆን የለብሽም እና አንቺ እንዳየሽው አሁን ዛሬ ስብሰባው ዙም ስብሰባው ላይ ተቀምጠን ያሉት ተክላላ የመንግስት ደጋፊዎች ናቸው ለማለት ያስቸግራልና በዚህ በኩል ኢትዮጵያን ማንንም የመንግስት ደጋፊም ይሁን ተቃዋሚም ይሁን ኢትዮጵያን ግን የሚወዳት ሰው አሁን ባለንበት ሀገር እናንተም አሜሪካ ባላችሁበት እኔም ካናዳ ተቃዋሚም ይሁን መንግስት የሚበራውም ሀገር ጉዳይ ከመጣ ሁሉም አንድ ነው አቋማቸው አንድ ነው እና እናንተ ጋም ደግሞ የበለጠ እንትን ነው የምንሰማውና በዚህ አቋያ ምን ያህል እንዲያነት ጥሪ ምን ያህል ተቃዋሚውንም ደጋፊውንም ይያቀራረብ ይመስልሻል? እንዴት እንግዲህ በጠቅላላ አንድ ለዲያስፖራ ላሉት ኢትዮጵያውያኖች እንደው እንደምስጋናም እንደ ክብርም ማድረግ የምንችለው ስለ ኢትዮጵያ ጥሪ ሲደረግ ወዲያው የመነሳሳት መልስ መስጠት ያ አለ። ግን ያ ሆኖ እንዳለ እንትን ነው ወዲያው ይነሱና ከዛም በኋላ ይበታተናሉ። ቀጣይነት ነው የሚያጣው። ስለ ኢትዮጵያ በጣም መልስ ይሰጣል፣ በጣም ፍቅር አለ፣ በጣም ለውጥ አለ። እንደዛም ሆኖም ደግሞ ከውስጡ የራሳቸው በተለይ ተቃዋሚ ይበዛል ያስፈራ ውስጥ ብዙ ነው። ተቃዋሚዎችም ደግሞ በውስጡ የራሳቸውን ፍላጎት ለመወጣትም በጣም ይሰራሉ። ግን አጠቃለን ስናየው ግን እንደ ኢትዮጵያ ለመቆም ወይ ለኢትዮጵያ ለመድረስ ዲያስፖራ ለኢትዮጵያ ያለው ፍቅርና አድራም ለመድረስ የሚያደርገው አደንቃለሁኝ። ግን ዘለቄታ የለው። ብዙውን ጊዜ በራሱ ፍላጎት በራሱ የፖለቲካ አጀንዳ ይጠለፋል። የሀገርን የበላይነት ይረሳል። ሀገርን ሉዓላዊነት አሳንሶ ወደ ፖለቲካ ድርጅት ማምጣት አለ። እሱ መስተካከል ያለበት ጉዳይ ነው። ያ ኢትዮጵያ እንደ ሀገር ሰላም ከሆነች ኢትዮጵያ እንደ ሀገር ከበለጸገች እኔ ቀጥዬ ያንን አገር ለማስተዳደር እድሉን ካገኘው መንገዱ ለኔ ይስተካከልልኛል፣ እቀጥላለሁ፣ እደግፋለሁ፣ የራሴ ነው፣ እኔ ላስተዳድራት ምሮራጥላት ሀገር ናት የሚል አስተሳሰብ ግን የሚጎል ይመስለኛል። ከተቃዋሚዎች ጋርም ሰርቼም ስለያየው አሁንም እየሰራው ስለሆነ የሚደረገው ነገር በሙሉ ለዶክተር አብይ ብቻ ወይም ለብልጽግና ፓርቲ ብቻ የሚመስላቸው ብዙ ፖለቲካ ድርጅቶች አሉ፣ ደጋፊዎች አሉ። ከዛ አስተሳሰብ መወጣት አለበት። ስለ አገር ስንናገር ሁላችንንም ይመለከተናል። ስለ ፖሊሲ ስንመጣ የፓርቲያችን ፖሊሲ ላይ መስራት ይቻላል። በዚህ መሰረት አሳቤን ወደ ኢትዮጵያ ተቀጥላለ ድርጅታችን ስመጣ ኢትዮጵያ ተቀጥላለች ከተቋቋመ ጀምሮ አንዱ መስራት የሚችለው አድቮኬሲ ወይም አንድ በዲያስፖራ ያሉትን ኢትዮጵያውያኖች ከዚህም በፊት የነበረው ከሀገር አስተዳዳሪ ጋር እንደ ጣላት እንጂ እንደ ወዳጅ አብሮ መስራት አልነበረም። ያንን ድልድይ ለመፍጠር የፖሊሲ ችግር ያለበትን እንዲስተካከል የራሳችንን ዲያስፖራውንና ሀገር አስተዳደሩን ለማገናኘት እንደ አዲስ ከፖለቲካ ሳይሆን እንደ ሲቪክ ኦርጋናይዜሽን የጀመርነው ጉዳይ ነው ማለት ነው። በዚህ ውስጥ ምን አለ? ስለ ኢትዮጵያ
ኢንተረስት ስለ ኢትዮጵያ ጥቅም ስለ ኢትዮጵያ እዚህ ሀገር ማድረግ የሚገባንን ለማድረግ ኮሚቴ አለን የአድቮኬሲ ኮሚቴ አለን ያ የአድቮኬሲ ኮሚቴ የተለያየ ደብዳቤ በመጻፍ ለስቴት ዲፓርትመንት ለዋይት ሃውስ ለኮንግረሳችን ለሪፕሬዘንታቲቮቻችን በርግጥ እያስተዋወቅን ነበርን አሁን ደግሞ የአድቮኬሲው የበለጠ ወደ በተለይ ኢትዮጵያ ተሸነፈችበት የውጪ ሚዲያ ላይ ነው ያንን የውጪ ሚዲያ እኛ እንዴት መድረስ እንችላለን ያንን የውጪ ሚዲያ ተቆረጣጠሩት ያው ገንዘብ ያላቸው የጁንታዎች ደጋፊዎች ናቸው ግልጽ ነው እነሱ በገንዘብ ብዙ ሄዷል እኛ ግን እስካሁን በገንዘብ በተለይ በዋሽንግተን ዲሲና በውጪ ሀገር መሰረት የሚቻለው የሎቢ ድርጅት ወይም ደግሞ የፒአር ፈርሞችን ገስቶ ለኢትዮጵያ እንዲናገሩ ኡነቱ ማድረግ ደረጃ አይደለም በግል ነው ስንሰራ የነበረው ወይም እንደ ኮሚቴ ነው አሁን ወደዛ ስትራቴጂያችንን የኢትዮጵያ ድምጽ ኡነተኛ ድምጽ ኢትዮጵያውያኖች ኡነተኛ ድምጽ እንዲሰማ እኛም ስትራቴጂያችንን ወደ መቀየር ወደዛ እንድንሄድ ተዋይተን እየሰራንበት ያለን ጉዳይ ነው በጠቅላላ ኢትዮጵያን እንደ ኢትዮጵያ ውጭ ሀገር ስንኖር ሰላም ስትሆን አንድነቷ ሲጠበቅ ማንንም ይምራት ማንንም የኛ ክብር ነው የኛ ክብር ስለሆነ ባለንበት ሀገርም የምንከበርበት ትልቁ ሀብታችን በምንኖርበት ሀገር ስለ ብሔራችን ስለ እምነታችን ሰው ምንም አይልም ስለ አይቶ መልካችንን አይቶ ኢትዮጵያዊ መሆናችንን ለይቶ የሚናገር ማህበረሰብ ውስጥ ነው ያለነው የኢትዮጵያ ጉዳት እኛ ባለንበት ንቀት ነው ባል የኢትዮጵያ መጠናከር የፕራይም ሚኒስተሩ በአለም ላይ ፒስ ኖቤል ፕራይስ ተሸላሚ ሲሆን ብዙዎቻችን ከፍ ከፍ ተብለናል ብዙዎቻችን እንደዛ ታይተናል ራጮቻችን በአለም ላይ ሲያሸንፉ ብዙዎቻችን እንደዛ እና ጉዳትም ሲኖር ባለንበት እንኳን የክብራችን ጉዳይ ስለሆነ እዛ ላይ ከግል ብዙ ድርጅቶች አሉ ብዙ አደረጃጀቶች አሉ በግል መሄድ የተወሰነ መንገድ መሄድ ይቻላል አንድ ላይ ግን ተሰባስበን ብዙ አድቮኬሲ ግሩፖች አሉ እኔ ራሴ ከአራት ውስጥ አሉ አቂሜ ያም አቂሜ ሳይችል ቀርቶ ነው ያ ሁሉ አንድ ላይ ተሰባስቦ ትልቅ ጉልበት ሆነን የተሻለ ስራ እንድንሰራ የጠቅላይ ሚኒስቴሩ ጥሪ ብዙዎችን ቀስቀሶ አነሳስቶ የማይነጋገሩትንም እንዲነጋገሩ ያደረገ ነው ግን እህቴ ወይዘሮ ልደት እንዳለችው ፕራይም ሚኒስቴሩን ጥሪ እንዲያቀርብ ነው እኔ ደግሞ የፕራይም ሚኒስቴሩን ጥሪ ሳንጠብቅ ቀርመን መገኘት አለብን ያንን ሁሌ ፕራይም ሚኒስቴሩ ታዝቦን ወይ ጠብቆ በአፋቹ ብቻ ኢትዮጵያን አትወደዱ ኢትዮጵያን በተግባር ውደዱ ብሎ እሳቸው ስለነገሩን ብቻ መሆን የለበትም እኛ ቀርመን ሆነን ሰርተን ተገኝተን ፕራይም ሚኒስቴሩ ከዛ በኋላ የሚመጡት ማንም የኢትዮጵያ ህዝብ ሊደሰትብን ይገባል መቆስቆስ አይጠበቅብንም የሚል መልእክት ያለኝ አመሰግናለሁ ታንክ ዩ በጣም አመሰግናለሁ ይሄና እንግዲህ ይነርጋሽው ቅድማን ስታል እንግዲህ ተወጩ በ ድሮ ስልጣን በነበራቸው ጊዜ ባላቸው እንግዲህ በዘረፉት ሀብት እስከ 150 ሺህ ዶላር ሎቢስት እየገዙ እንትን ያሉ ነው አሁንም እንግዲህ ገንዘቡ አለ ለጊዜው ማለት ነው ለአንድ አመት ነው ለሁለት አመት የምትሆን ሎቢስቶቹን የምትገዛ እንትን ትኖራለችና ይሄ ግን ከሀገር አይበልጥም እና ህዝቡ ከተባበረ ደግሞ ከታ በላይ እንትን ይላልና ይሄ ተስፋ የምጣልበት ነገር ይመስለኛል አሁን ሁለቱ ሂቶች ያነሱት ነገር ተቃዋሚውም ደጋፊውም አንድ ሆነው ባይነጋገሩ የነበሩትም ዛሬ ተነጋግረው እንዲህ አይነት ምልክት መታየቱ ትልቅ ነገር ነውና ይሄንን በዚህ ላይ እንደምትለው ነገር ኦኬ አመሰግናለሁ ቶሌራ እኔ የምለው ምንድነው እንግዲህ እዚህ ዋሽንግተን ዲሲ ኤሪያ ብቻ አካባቢ ላይ ብቻ ከግማሽ ሚሊየን የሚበልጥ ኢትዮጵያዊ አለ አሜሪካ የፌደራል መንግስት መቀመጫ ማለት ነው ስቴት ዲፓርትመንቱም ሁሉም በራችን ላይ ነው ከሌላ ስቴት ከቆርጣን መተን አይደለም ለሀገራችን እውነት ሀገራችን የምንወድና ህዝባችን የምንወድ ከሆነ ለመስራት ከፈለግን በጣም በራችን ላይ ብቻ የአሜሪካ የመንግስት ቢሮ በር ላይ ብቻ ከግማሽ ሚሊየን
በላይ ይመጥ ኢትዮጵያውያን ግን ዛሬ ላይ እንግዲህ ቀደም አንተ እንዳነሳው የኢትዮጵያ አምባሳደር በአሜሪካ የሚገኙት በሳቾ ኢኒሼቲቭነት ስብሰባ ነበር ኦልሞስት ለሁለት ሰዓት በላይ ቆየ ማለት ነው። ለዚህ ደግሞ መነሻው ኮዙ ምንድነው ከተባለ ዲያስፖራው በራሱ ተነሳስቶ ሀገሬ ልትቀም ዲፌንድ ላድርግ ስላለ ሳይሆን ጠቅላይ ሚኒስትሩ መልእክት ስላስተላለፉ ብቻ ነው። ኮዝ ቢሃይንድ ከጀርባው እነን ዲያስፖራ ለሀገሬ ብሎ እንዲነሳ ያደረገው የፕራይም ሚኒስትሩ ሚሴጅ ነው ማለት ነው። ሁለተኛ ደግሞ የቲፒኤልኤፍ ጁንታ እዚህ ሀገር ከፍተኛ በሰረቁት ገንዘብ ትልቅ የገንዘብ ፖቴንሻል ስላላቸው በሶሻል ሚዲያ ላይ በጣም የውሸት ኢንፎርሜሽንን ሚስሊድ በማድረግ ዓለምን በጣም ወደማይሆን አቅጣጫ እየወሰዱ ስለሆነ እሱ ነው ያነሳሳን እንጂ እውነት ሀገራችንን ምንወድ ከሆነ ህዝባችንን ምንወድ ከሆነ የአሜሪካ መንግስትና የዓለም ህዝብ እውነቱን ስለኛ ሀገር እንዲያ ከሆነ የዶክተር አብይ መልእክት ወይ ደግሞ የቲፒኤልኤፍ ቦሸን ላይ የተመሰረተ ፕሮፓጋንዳ አልነበረምኛ ሊከሰከሰን የሚገባው እና እኔ አሁንም ቢሆን ትልቅ ዳውት አለኝ። ለምን ብትለኝ ልክ እንደ በስሜት ጠቅላይ ሚኒስትሩ ፕሪስ ለሀገራቹ የሆነ ነገር ስሩ ቢያንስ ሀገር ቤት እንኳን ሰባስባቹ አንድነት ፈጥራቹ ትልቅ አይዲያ አምጣቹ ህዝቡን እንኳን መቀየርባት ይችላል እዛው በራቹ ላይ ያሉት የመንግስት ቢሮዎች ጋር ሄዳቹ የምትችሉት ያህል ስሩ እንትን አስተዋጽኦ አድርጉ ስላሉ ነው ዲያስፖራው የተንቀሳቀሰውና በዚህ ነገር ላይ ዲያስፖራው በጣም ተሰባስቦ ትልቅ ስራ መስራት አለበት ብዬ አስባለሁ። በተረፈ ደግሞ ትልቁ ችግር ምንድነው የዚህ የአሜሪካ ውስጥ ያለው የኢትዮጵያ ዲያስፖራ ላለፈው 27 አመት በጣም ብዙ አይነት የኢትዮጵያ ኮሚኒቲ ነው የነበረው። የኢትዮጵያ ኮሚኒቲ ተብሎ ራሱ የተቋቋመ አለ። ያ የኢትዮጵያ ኮሚኒቲ የሚባለው ራሱ የራሱ የሆነ የፖለቲካ ፍላጎትና ኢንተረስት አለው። የራሱ የሆነ መገለጫ አንድ ግሩፕ ነው ስሙ ኢትዮጵያ ነው እንጂ የኦሮሞ ኮሚኒቲ የሚባል በጣም ትልቅ ኮሚኒቲ አለ። የትግራይ ኮሚኒቲ አለ። በጣም ብዙ ኮሚኒቲዎች አሉ። ልክ ለውጡ እንደመጣ እኔ እንደ አንድ ግለሰብ ጠብቄ የነበረው ምንድነው ልክ ለውጡ ነው የሚመስል የዋሽንግተን ዲሲ ውስጥ ያሉት የኢትዮጵያ አምባሳደር ኢኒሼቲቭን ወስደው ኢትዮጵያ የሚመስል ሁሉም ለሀገር የሚልበት የሚሳተፍበት በተለያየ መንገድ የተቋቋመ የኢትዮጵያ ኮሚቲ መቋቋም ነበረበት። አሁን ትልቁ ችግር ያ ነው። ልክ የዛሬ 27 ዓመት የነበረው ስሜት ነው ያለው። ትላንት የዛሬ 27 ዓመት ለ27 ዓመት ይዞ የነበረውን ፖለቲካ አይዲዮሎጂ ነው ይዞ አሁንም ዲያስፖራ እየተንቀሳቀሰ ያለው። ኢትዮጵያን የሚመለከታት አብዛኛው ዲያስፖራ በሚያምንበት የፖለቲካ መነጽር ውስጥ ነው። ስለዚህ ወደ አንድ መተን አንድ በሚያረጋግ ነገር ስላለ መስራት አልተቻለም ማለት ነው። እና ያው እኔ ማመስገን የምፈልገው ፕራይም ሚኒስትሩ ነው። ዛሬ የተሰበሰበው ዲያስፖራ አይደለም። እውነቱን ያው መቼም እውነትን መፍራት የለብንም እውነትን መናገር አለብን። አንድ ሰው ኢትዮጵያዊ ነኝ ካለ ኢትዮጵያ ማለት ህዝብ ነው። ህዝብ ኢትዮጵያ ማለት ሀገር ነው። ኢትዮጵያ ማለት መንግስት ነው። መንግስት የሚያራምደውን እንኳን ፖለቲካ የማይደግፍ ዲያስፖራ እንኳን ቢኖር መንግስት ሀገሪቱን መምራት ስላለበት መሰረታዊ በሆነ ነገር ላይ መንግስት መደገፍ አለበት። ግን ኢትዮጵያ ዲያስፖራ የኢትዮጵያ ኮሚኒቲ በሚል አድቮኬሲ እየሰራን ነው ለኢትዮጵያ መንግስት አሁን ያለው መንግስት እንትን ይያሉ ነው ይያሉ ግን በጨለማ ደግሞ ይሄን መንግስት አንቀበለውም ለኛ ሰጣስጡ ደግሞ ይያለ በመሬት ደግሞ ወርቀት የሚያስገባል። እና ምንድነው ኦነስቲ ነው የጠፋው ዲያስፖራ ውስጥ የውሸት ኢትዮጵያ ብቻ ነው ያለው። በቀደም እንዳልኩት ኢትዮጵያዊነት በተግባር የሚገለጸው እንጂ በአፍ አይደለም። ገንዘቡን አውጥቶ ኢትዮጵያ እንኳን የሆነ ነገር መስራት ካልቻለ በዚህ በሚናገሩት ንግግር እንኳን በዚህ በአድቮኬሲ ትልቅ ስራ መስራት ነበርበት። እና እኔ በዚህ ነገር ላይ ለዶክተር አብይ ሁልጊዜም ለሀገሩ ነው የሚሰራው ችግር የለውም እውነተኛ ነገር ነው ከኛ የሚጠይቀው። ግን ውጪ ሀገር ላሉት አምባሳደሮች የጠቅላይ ሚኒስትራችን በደብዳቤ ይሄን ያህል እንግዲህ እኛ ሁላችንም ማቹድ እንደዚህ አድርጉ መጠየቅ ለነሱም ትልቅ ዌክ አፕ ኮል ነው ብዬ ነው ማስተው። በጣም አመሰግናለሁ ድሊደት ሙለታ ኢንጂነር ጋይሻው ዳ አድብራኔ ቤካ ገለቶ ወይካ ይሁን ገለቶ በጣም አመሰግናለሁ። ጥሩ ውይይት ነበረን እና በመከተለው ሳምንት ደግሞ እንገናኛለን። መልካም ሳምንት ይሁንላችሁ ላለው አመሰግናለሁ።